የያዕቆብን መጽሐፍ ያጠናን ነው ስለዚህ ምዕራፍ ቁጥር ያደረግን ይሄድን ነው ዛሬ የደረስነው በምዕራፍ 3 ከቁጥር 13 ጀምሮ ያለውን እናነባለን መጽሐፍ ቅዱስ ከያዛችሁ የያዕቆብ መልእክት በአዲስ ኪዳን ምዕራፍ 3 ከቁጥር 13 ጀምሮ ያለውን እናነብና ከዛ በኋላ አብረን እንጸልያለን የእግዚአብሔር ቃል እንደዚህ ይላል ከናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው ስራውን ከጥበብ በሆነ በመልካም አኗኗሩ ያሳይ ነገር ግን መራራ ቀናአትና ራስ ወዳድነት በልባችሁ ቢኖር ኩራት አይሰማችሁ እውነትንም አትካዱ እንዲህ ያለች ጥበብ ከላይ አይደለችም ነገር ግን ከምድር ከስጋና ከአጋንንት ናት ቅናአትና ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ ይገኛሉ ቁጥር 17 ከሰማይ የሆነች ጥበብ ግን በመጀመሪያ ንጽሕት ናት በኋላም ሰላም ወዳድ ታጋሽ እሺ ባይ ምሕረትንና መልካም ፍሬ የሞላባት አድሎና ግብዝነት የሌለባት ናት የጽድቅም ፍሬ ሰላምን ለሚያደርጉ በሰላም ይዘራል አሜን እንጸልይ ሁላችንም ሃሌሉያ ሳሩ ይደርቃል አበባውም ይጠወልጋል ያምላካችን ቃል ግን ለዘላለም ይኖራል እግዚአብሔር ሆይ እናመሰግናለን በዚህ ቀን በዚህ ማለዳ እንድትናገረን ቃል ወደኛ እንዲመጣ እንድትፈውሰን ሁላችንም ካንተ ሰሚዎችንና ጌታ ሆይ ጆሮቻችንን አይኖቻችንን እንድትከፍትልን በኢየሱስ ስም እጸልያለሁ ከቃል የተነሳ አሮጌው ይውለቅ አሮጌው ከኛ ላይ ጌታ ሆይ የተንጠለጠለብን ነገር በሙሉ ይራገፍ አዲሱ ደግሞ ጌታ ሆይ ያንተ ጸጋ ያንተ ምሕረት ያንተ በጎነት እግዚአብሔር ሆይ እንዲያድሰን በኢየሱስ ስም እጸልያለሁ ሕዝብህ ይባረክ ጉባኤው ይባረክ በጌታ በኢየሱስ ክርስቶስ ስም አሜን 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 በሚቀጥሉት ጥቂት ደቂቃዎች ይሄንን ክፍል አብረን እናያለን እና ስለ ጥበብ ነው አብረን እምናየው ስለ ጥበብ እንግዲህ ሁላችንም እዚህ ያለን ወደ ኋላ ዞር ብለን ስናይ ብዙ የሚጸጽቱን ያጎደሉን ሪግረት የምናደርጋቸው ባይሆንሳ ባልሆነ የምንላቸው ብዙ ውሳኔዎችን ወስነንም እዚህ ደርሰናል እሺ ይሄንን ውሳኔ የወሰነው ገንዘብ ስላጣንም አይደለም ምክንያቱም ገንዘብ ሳይኖራቸው መልካም ውሳኔ ወሰኑ ስላሉ ሰዎችን ማጠገባችን ስላልነበሩም አይደለም ምክንያቱም ሰዎች ሳይኖራቸው መልካም ውሳኔ ወሰኑ ስለነበሩ ዕውቀትና ትምርትም ማተን አይደለም ሃይማኖተኞችም ወይንም ስላልሆነንም አይደለም ጴንጤም ሆነን ኦርቶዶክስም ሆነን የማይሆኑ ሪግረተብል የሆኑ ውሳኔዎችን ወስነናል ለምንድነው የወሰነው ሲባል ጥበብ ስለጎደለን ነው ጥበብ ስላልነበረ ውዝደም ስላልነበረ እየሄድን ከግድግዳ ጋር እምንጋጨው ጥበብ ስለሌለ ነው እና ካሁን በኋላ መንገዱ አባጣ ጎርባጣ እንደሆነ ደሞ በመሐከል ብዙ የተቀበሩ ቦምቦች እንዳሉ ስትረክቷቸው ገና ሊፈነዱ የተዘጋጁ ቦምቦች እንዳሉ መናገር ፈልጋለሁ መዳኒቱ በጥበብ መመላለስ ነው ክብር ለእግዚአብሔር ይሁን የእግዚአብሔር ቃልም ዛሬ የምንመለከተው ይሄንን ነው ጥበብ እግዚአብሔር በጥበብ እንዲሞላን ምድራችንን ህዝባችንን በጥበብ እግዚአብሔር እንዲሞላ ሰሞኑን አንድ ስታቲስቲክስ ወጥቷል በኢትዮጵያ ላይ ነገሩ ሰሞኑን አይደለም የሚወጣው 2 አመት አልፎታል አሁን ግን በጣም አነጋጋሪ ነው እና ስታቲስቲክሱንም እንዴት እንዳወጡት እኔ አላውቅም መለኪያውን ግን ምንድነው የሚለው ኢትዮጵያውያን እኔንም ኤርሚያስንም ጨምሮ ኢትዮጵያውያን በዓለም ላይ ካሉ ህዝቦች በአይኪው የውራ ተከታይ ናቸው ይላል የውራ ተከታይ ናቸው ምን ማለት ነው ቁጥሩ በጣም ትንሽ ነው 60ዎቹ አካባቢ ነው I think ጊኒ ቢሳው የሚባል ሀገር ብቻ ነው የሚቀድመን እንዳኔ በጣም አዘኛለሁ በጣም እኔም እዛው ስላልለው ማለት ነው ሁላችንም ስላልን ግን I think መዳኒቱ IQ አይመስለኝም አሁን መዳኒቱ ጥበብ ነው እግዚአብሔር ጥበብ ይስጠን ጥበብ ይሙላን ህዝባችንን ጥበብ ይሙላ በተለይ ወጣቶቻችንን እግዚአብሔር በጥበብ ይሙላ ቀደም ፓስተር እግዚአብሔር ይባርክ ጸልየናል ስለምድራችን ከ75% በላይ ኢትዮጵያውያን ወጣት ነው ያለው አሁን እግዚአብሔር ጥበብን ይስጠን ይሄ አሁን ያዕቆብ የሚጽፍልንም መጽሐፍ ስለ ጥበብ ነው የሚናገረው ቁጥር 1 እንደዚህ ይላል ከናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው ስራውን ከጥበብ በሆነ በመልካም አኗኗሩ ያሳየን ይላል ያሳየን ያዕቆብ አሳየን ጥበብ ካለ አሳየን show me አሳየን ነው የሚለው እዚህ ሀገር ያሉ ስቴቶች ቅጽል ስም አላቸው ሁሉም ቅጽል ስም አላቸው ካሊፎርኒያ የምትኖሩ ከሆነ ወርቃማው ሀገር ይባላል ቴክሳስ የምትኖሩ ከሆነ ብቸኛ ኮከብ ነው የሚባለው ቴክሳስ ፍሎሪዳ ካላችሁ ፀሐያማው ይባላል እኛ የምንኖርበት ሴንቴኒያል ስቴት ነው የሚባለው የ100 አመተኛው ነው የሚባለው ምክንያቱም ሀገሪቱ ነጻ ከወጣች ከ100 አመት በኋላ ነው የኛ ከተማ የተቋቋመው ስለዚህ ሴንቴኒያል የምትኖሩ የት ነው ስትባሉ 100ኛው ሰፈር ነው ነው የምትሉት ማለት ነው ከዚህ ሁሉ በላይ ግን አንድ ስቴት አለች እቺ ስቴት ሚዙሪ ትባላለች ፓስተርም አንዴ ሲናገር ሰምቻለሁ ሚዙሪ ግን ወሬ ምን ያረጋል ነው የምትለው ወሬ ምን ያረጋል ፀሐይ ነኝ ወርቃማ ነኝ 100ኛ ነኝ ከምትሉ ምንድነው ማለት ያለባችሁ show me ቅጽል ስሟ አሳየኝ ነው ስሟ አሳየኝ ነው የምትለው I think የክርስቲያኖች የኛ ቅጽል ስም መሆን ያለበት አሳየኝ ነው መሆን ያለበት አሳየ show me ያዕቆብ ምንድነው የሚለው አሳየኝ ከላይ ከመጀመሪያ ምዕራፍ ስንጀምር በመከራ የሚታገስ እምነት እንዳለ አሳየኝ መከራ ከዛስ ፈተና temptation በፈተና የሚጸና እምነት እንዳለ ደግሞ አሳየኝ ቃሉን በመስማት ብቻ ሳይሆን በማድረግ ደግሞ የሚኖር እምነት ካለ አሳየኝ አድሎ የሌለበት እምነት አድሎ ባለማድረግ እምነት ካለ ደግሞ አሳየኝ ስራ ደግሞ ያለው እምነት ካለ አሳየኝ ባለፈው እንደተመለከትነው አንደበትን በመክታት ሰው ቢላ ጩቤ ሰይፍ ከሚወጋው በላይ አንደበት የሚወጋው ስለሚበዛ አንደበትን በመክታት አሳየኝ የዛሬው ደግሞ የሚለው ጥበብ ካለ ጥበብህን ደግሞ በመልካም አኗኗር አሳየኝ ክብር ለእግዚአብሔር ይሁን አሳየኝ እና አንዳንድ ጊዜ ፈረንጆቹ word is cheap ይላሉ ቃል ርካሽ ነው ዝም ብሎ ነው ይላሉ ተግባር ስራ ግን ያስፈልጋል ስለዚህ ይሄንን የሚለው ጥበብን አሳየኝ ነው የሚለው እና ያዕቆብ ይሄንን ነው የሚናገረው እዚህ ክፍል ላይ ያዕቆብ ጥበብን አይተረጉማትም ወይንም ዲፋይን አያደርጋትም ምክንያቱም አንባቢዎቹ አዳማጮቹ ጥበብን ያውቃሉ ምን እንደሆነ ምዕራፍ 1 ቁጥር 1 ላይ ያዕቆብ ለማን እንደጻፈ ሲናገር የእግዚአብሔርና የጌታ የኢየሱስ ክርስቶስ አገልጋይ የሆነ ያዕቆብ ይላል ያዕቆብ ይሄ የኢየሩሳሌም አባት ማለት ነው ለተበተኑ ለ12 ነገዶች ሰላም ለእናንተ ይሁን ይላል ስለዚህ ምንድነው ምናየው የተበተኑ 12 የእስራኤል ነገዶች እናያለን ዳያስፖራ ምንላቸው የተበታተኑ ናቸው አይሁዶች ናቸው የሚኖሩበት ቦታ ግን ሌላ ቦታ ነው ስለዚህ ለነዚህ ሰዎች 2 የጥበብ ትርጉም አላቸው ሚኖሩበት ቦታ በግሪኩ ዓለም ስለሚኖሩ ይሄ ሶፊያ ምንለው ሶፊያ የምትባል ልጅ ካላችሁ ሶፊያ የምትባል ሰው ካወቃችሁ ጥበብ ማለቷ ነው ስሟ እ ፊሎሶፊ ፊሎ ፍቅር ሶፊያ ፊሎሶፊ ማለት የጥበብ አፍቃሪ ማለት ነው ስለዚህ ለግሪኩ ዓለም እቺ ጥበብ ማለት ዕውቀት መመራመር መጠየቅ መገመት መፈላሰፍ መጎርጎር ለግሪኩ ዓለም ብዙ ጊዜ ጥበብ ያ ነው እነዚህ ግን አይሁዶች ስለሆኑ በግሪኩም ደግሞ ዓለም ስለሚኖሩ ሸከም የሚባል የሂብሩ ቃል አለ ሸክማ ይቀርታ ሸክማ የሚባል ለነሱ ግን ጥበብ ማለት እውነት ነው ዕውቀት ነው መመራመር ነው ከዛ በላይ ግን የመለየት ችሎታ ነው ዲሰርንመንት ነው ችሎታ ነው ሞያ ነው የእጅ ሞያ ነው መስራት ነው ማድረግ ነው ውበት ነው ስለዚህ ለአይሁዶች ተራራውን ጫካውን ያዩና እግዚአብሔር በጥበቡ የሰራው ይላሉ ስለዚህ ጥበብና ስራ አብሮ ነው የሚሄደው ለነሱ ፍልስፍና ብቻ አይደለም አይ ቲንክ እኛም ከነሱ ጋር አብረን ምን ዘመድ ይመስለኛል ለዚህ ነው እዚህ እህቶች አላችሁ ጥሩ ያገር ልብስ የለበሰች እህት ስታዩ አቤት ጥበቡ ይባላል አይደል ልክ ነው ምን ማለት ነው ጥበብ ከእጅ ሙያ ጋር ጥበብ ከአርት ጋር ጥበብ ከሥራ ጋር ይሄንን ያልኩበት ምክንያት አለኝ ስለምመለስ ነው ምክንያቱም ጥበብ ሥራ ነው ጥበብ የእጅ ሙያ ነው ጥበብ ድርጊት ነው እንጂ ስክሪፕቶና ወረቀት ይዘን የምንፈላሰፈው ነገር ብቻ አይደለም ሁለቱን ማጋባት ሁለቱን ማገናኘት አለብን መጽሐፍ ቅዱስ ግን ከዚህ በጣም ይገላግለናል የጥበብ መጀመሪያ እግዚአብሔርን መፍራት ነው ቅዱሱንም ማወቅ ክብር ለእግዚአብሔር ይሁን ደስ ነው የሚለው ማስተዋል ነው ጥበብ የምትጀምረው እግዚአብሔርን በመፍራት ነው በኋላ አብረን እናያለን ስለዚህ ወደ ክፍላችን ስንመለስ ሶስት ነገሮችን አብረን እናይና ከዛ እንጨርሳለን አሁን ትግል ነው ጦርነት ነው ያዕቆብ የሚያሳየን ሁለት ጥበቦች አሉ ሰማያዊ ጥበብ እውነተኛ ጥበብ የእግዚአብሔር ጥበብና ፌክ ጥበብ የሚያታልል ጥበብ ጥበበኛ ነኝ ብሎ ከተማውን የሞላ ጥበብ አለ ትክክለኛ ጥበብ አይደለም ሁለቱም ግን አሉ አቲም ባለፈው ተናግሬ ያለው የዚህ የሳምሰንግ የአይፎን የስልካችን የተቃራኒ ማርኬት አለው የአፕል አሁን ተቃራኒ ማርኬት አለው ሚጋፋው ማርኬት አለና ለአፕል ተቃራኒው ማርኬት ሳምሶን አይደለም ሳምሰንግ ወይንም ፊሊፕስ አይደለም ለአፕል ተቃራኒው ማርኬት ወይንም የሚቃወመው ማርኬት ቻይና የሚሰራው አፕል ነው ፌኩ አፕል ነው እሺ የፍቅር ተቃራኒ ጥላቻ አይደለም የፍቅር ተቃራኒ ግብዝነት ነው የግብዝ ፍቅር ሁሌ የወደደ ይመስላል ያፈቀረ ይመስላል ግን አልቆረጠለትም ዝም ብሎ ይቀጥላል ምን ነው ተጣልተን ብንታረቅ ይሻላል የውሸት ወደሃለው ያላችሁኝ ከምን ዘልቅ አይደለ አፍርጠ ነው ከዛ ፀሐይ ሞቆ ታክመን ቤት ብንገባ ይሻላል ይወደኛል አይወደኝም ይያልኩ ከመሄድ እዚህ ላይ አሁን ትግሉ ምንድነው ጥበብ የሚመስል ጥበብ አለ እውነተኛ ጥበብ አለ ያንን ነው ያዕቆብ የሚለይላቸው ሶስት መለያ አለ አንደኛው የምንጭ ንጽጽር ያደርጋል ምንጩ ከየት ነው የመጣው ክብር ለእግዚአብሔር ይሁን የምንጭ ንጽጽር ያደርጋል ቁጥር 15 እንደዚህ ያለች ጥበብ ከላይ አይደለችም ይላል አድራሻዋ ከሰማይ አይደለም ከላይ አይደለም ነገር ግን ከምንድን ነች ከምድር ነች ከሥጋ ነች ከአጋንንት ነች ተባብረው ነው የመጡባት ከምድር ነች ከሥጋ ነች ከአጋንንት ነች መዝሙር አለ የክርስቲያን ጠላት ዓለም ሥጋ ሰይጣን የሚል ልክ ነው ዓለም ሥጋ ሰይጣን ይሄንንም ጥበብ የወለደው ከየት ነው የመጣው ከምድር ነው ከሥጋ ነው ከዓለም ነው ይሄ ምድር የምንለው የወደቀች ምድር የምትፈላሰፍ ግን የምትፈራገጥ ከእግዚአብሔር የተጣላች ዓለምን መውደድ ከእግዚአብሔር ጋር መጣላት ነው ይለናል የእግዚአብሔር ቃል ፊቷን ከእግዚአብሔር ያዞረች አልፈልግም ያለች ይሄንን አሁን ሁላችንም እያየን እኮ ነው አይደል እንዴ ሰው ጥበብን ማስተዋልን ጥሎ የምድር ጥበብ የምድር ሐሳብ እግዚአብሔር እንደሌለ እስከሚመስል ድረስ የቺ ሞቷን የምትጠብቅ ምድር ጥበብ አለኝ ያለሽ ታወራለች እና ደሞ ገብታለች የምድር ጥበብ ይሸታል ሁለተኛው የሥጋ ጥበብ ይሄ ከመንፈስ ጋር የሚቃወመው ማለት ነው ፍለሽ የሆነው ቡልቅ ቡልቅ እኔ እንደውም ሶስቱ የትኛው ነው ክፉ ብትሉኝ እኔ ምድርም ያው አንደኛ ሰይጣን ሁለተኛ ሥጋ ዋናው ነጭ ነው ምለው የሥጋ ሐሳብ ፍለሽ የሆነ የሚቃወም ሁሌ አለው የሚል አምላኩን የተወ የረሳ በዛ በገነት የወደቀ ግን ወድቆ ደግሞ የሚንፈራገጥ ከሥጋ ደግሞ ይፈልቃል ይላል ሶስተኛ ከሰይጣን ነው ከውሸት አባት ማለት ነው ሰይጣንም ደግሞ ጥበብ አለኝ ያለ ይናገራል ሔዋንንም ያሳታት የመጀመሪያው ኃጢያት ይሄ ነው ሴቲቱም የዛፉ ፍሬን ለመብል መልካም ላይንም ደግሞ የሚያስደስትና ጥበብንም ለማግኘት የሚያጓጓ ዝም ብሎ ብርቱካን ፖም ወይ ፍሬ ብቻ አይደለም የተቀመጠው አተኩራ ስታይ ሰይጣን እዚህ ውስጥ ጥበብ አለ ይላታል እግዚአብሔርን መምሰል አለ እሱን ማሸነፊያ አለ ዙፋኑን መግፊያ አለ እሱ ሞክሮ ስላልተሳካለት ስለዚህ ሔዋን ያየችው ሰይጣን ያሳሳታት ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች ከሷም ጋር ለነበረው ለባሏ ሰጠችው እርሱም በላ ሁለቱም አይናቸው ተከፈተ ለመልካም አይደለም ለራቁትነት ራቁታቸው መሆናቸውንም ተገነዘቡ ስለዚህ ደግሞ ጥበብና ማስተዋል እንደማግኘት ለዚህ የበለስ ቅጠል ደግሞ ሰፍተው አገረገሙ ወሰዱ ይላል እግዚአብሔር ቃል አይገርማችሁም የሰይጣን ማታለል አሁንም ያዕቆብ የሚለው ቤተክርስቲያን ውስጥም ገብቶ የሥጋ ዓለም ሰይጣን ጥበብ አለን ይላሉና ይገርማችኋል ይሸተታል ታሸቱታላችሁ እናንተም ማዓዛው ይታወቃል ኬት እንደመጣ ቶሎ ቶሎ ማለት አለብን የሷ ተቃራኒ ከሰማይ የሆነች ሃሌሉያ ከሰማይ የሆነች ጥበብ አለች ከሰማይ የሆነች ወገኖች የዘግነታችን ከሰማይ ነው ምንጸልየው በሰማይ የምትኖር አባታችን ሆይ ብለን ነው መዝገባችን በሰማይ ነው የተወለድነው ከሰማይ ነው ቤታችን በሰማይ ነው በላይ ያለውን አስቡ ስለሚል ሐሳባችን በሰማይ ነው ክብር ለእግዚአብሔር ይሁን የምንሄደው በሰማይ ነው ታዲያ ለምን ከሌላ ቦታ ጥበብ አስፈልገን የሰማይ አባታችን የጥበብ ሁሉ አባት የጥበብ ሁሉ አምላክ ከሰማይ ነው የሚለን እግዚአብሔር ቃል ስለዚህ የኔና የናንተ ሥራ ቀና ማለት ብቻ ነው ይገርማችኋል እነዚህ ሥጋ ዓለም ሰይጣን ወደዚህ ጎን ለጎን ነው ጉድ ጉድ የሚሉት ስፍራን ወደ ግራ ወደ ቀኝ እንድትሉ የሚያደርጉት ሰማይ ግን ወደ ላይ ነው ክብር ለእግዚአብሔር ይሁን ያዕቆብ ይሄንን ሊነግረን ስለፈለገ በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ከብርሃናት አባት ይወርዳሉ ሃሌሉያ እግዚአብሔር የሚቀጣ የሚመክር የሚገስጽ ነው ግን ከዛ በላይ ግን በጎ ስጦታ ፍጹም በረከት ሁሉ ከላይ ከሰማያት ከብርሃናት አባት ይወርዳሉ ስለዚህ ምንጫቸው ይሄ ነው ሁለተኛ ሲያነጻጽርልን ምግባራቸውን ደግሞ ያነጻጽርልናል ዲኤንኤያቸውን ምንድነው ቀደም ይሸታሉ ብያለሁ ምንድነው የሚሸቱት ምንድነው ጣዕማቸው ስለዚህ ይሄንን ካነበባችሁ በኋላ የሰማይ wisdom የሰማይ ጥበብና የምድር ጥበብ መለየት አለባችሁ ማለት ነው እግዚአብሔር አይኖቻችንን ያብራልን የምድሪቷ ምን ተመስላለች ቁጥር 13 ከናንተ መካከል ጥበበኛና አስተዋይ የሆነ ሰው ማን ነው ሥራውን ከጥበብ በሆነ በመልካም አኗኗሩ ያሳይ ነገር ግን የምትልቃላለች ነገር ግንዋ አፍራሽ ነች በመልካም አኗኗር ማሳየት ሲገባችሁ ነገር ግን ይላል አንደኛ ዲኤንኤዋ ምንድነው መራራ ቅንዓት አለባት ይላል መራራ ቅንዓት ዚል አላት ቅናት በራሱ በጣም ጥሩ ነገር ነው ቅናት ያስፈልገናል አንዳንዴ ዋሃ ማለት የለብንም زیل یاسفلگال کنات یاسفلگال چگروگن عبرو ملکام کنات سیون مرارا کنات نمیلو کفو کنات یمیمر کنات علبات ولتنیا راس ودادنت دمو علبات اینی نمیتلو selfish نج نه ایچی یه مدراوی تو تبب مرارا کنات علبات selfish نج نه اندان نگذی selfish نگر ستایو سو راسولای براسولای سل راسو یا تکوره تبب ستایو یک کسمای ایدلم اندن گذی نیستماری لجون گذی نیستمار کلاس fish مندن والا جو fish آسا لولو مجاو تا تو مالت نوشی کذا selfish سیلاتشو اندو جناو تا تو آسا نواری آن نه اونا تو نو اند selfish الله آسا نواری یلم یوتنی میبلا گوزونی میبلا روچانی میبلا من دنو میبلان بتلو ایه گلنی نت راس وداد نتن تملکت الله چو تولو مالت الله بین راس وداد نت بلبات چو بینور سوستنیا كورات السماجو pride تبيد إن نومينا كرو يجينوا كورات ياللبات نج إني يمتل نج يا عندنا نجزي ونتنيا تبب بحالا من الملكات والله سوتشن تود سيارك تهلا جو ونتنيا تبب سوتشن زك سيارك تهلا جو گن ایه دگمو که سیگا کاغانند کالم یهونو دمو کرات علبت تیبیت علبت ایه کجایی را دلم دی اینه اونو مینگرند مچارش آرات تنیو میلند اوناتن دگمو اتکادویلند ایچی تبب کزم میتابود چکچ کسیتام کالم کسیگام یمتاچ سلونچ اوناتن علایهم یمتل عینین گنباری ارگو یمتل اوناتن یمتکدنچ اشی یاچی کسما یه متاچوس هاللویا اندی یک زاویرن کال من به بچانو میفوزم کسما یونه چوت ابگن با مجمریا نزهت ناتیلان هاللویا نزونج هولینج کدوسنج یاتلیچنج نزهت نات یک زاویر باری reflection علبات یا باری و نتبرق علبات اشی یاس اندی سگا نسونو ایدلم عالم نسونو ایدلم عجانت نسونو ایدلم زیلگن مجمرا من نیو نزهت پیور نتیلان کبر لگزاویریون بحالا نیندم باتام دستیالین امکان نزهت نانستبک از کدمه این انتباب گناه مجمرا ستایوت نسونو contaminate ایدلم علتبکلم کزاس بوهالام دمو سلام ودادیلال انمت ابتالنی هننم سلام وداد peaceful نتیلان اگر من تبا بالبت سلام الله شالوم الله رفت الله من دنچ سلام وداد سلامن یمتود دنچ کزاس تاگش نچی تاگش میلوکال gentle نچ بوچک آتارگم، آتگفام، آتتالم، آتسادبم، میچی gentle نچ، سس نچ، لبوا سس نو، یه مالات گن تبب مونی نچ مالات ایدلم بفتوم، گن gentle giant نچ، gentle نچ گن تلک نچ، یه زیاگر پریزیدنتی نبرود، ابراهام لینکلن The man of velvet steel الواجوال. velvet مالت یه هر مالت نو یه هر کمیس نه ابراهام لینکلن من دنو میلاشو یه هر کمیس یه لباسه براتی الواجوال. کبر لگیتایون. وگرنه چه جنتل موناچو تبابینیا چکنی مونشلاللاچو. یه سلمون تباب ستاسبود سلمون بات تبابو اندکان هولت سه تو چامت تولت نه چگرو من دنو ولتو مسانات الله چاو تاینیتا اندوالی جوانگ دلچ کذاب والا یه دینی منامنیلم ከዛ ለሊት ተለወጠች ያቺ በተኛችበት እቺ የልጇን ስታጠባ የልጇን ሽታ የልጇን ማዓዛ ታውቃለች የሞተው ልጇ እንዳልሆነ ገባት ተፋረዱኛለች ንጉስ ፊት መሄድ አለበት ተባለ ከዛ በኋላ ሰለሞን ቁጭ አለና ሰይፍ አምጡልኝ አለ ክብር ለእግዚአብሔር ይሁን እቺ ጠበብ ሰይፍ ታነሳለች ይላልችሁ ነው ሰይፍ አምጡልኝ አለ ልጁን ለሁለት እንከፍላለን አንቺም ግማሽ ይዛችሁ ሂዱ ሲባል የናት ያቺ ጨካኛ ክፈልልኝ አለች ቶሎ አሁን ምን ይዛልት እንደሆነ አላውቅም ክፈልልኝ አለች እናት ግን እናት ነች ተሰደው አለች ምን ልላችሁ ጥበብ ሰይፍ ያነሳል ጀንትል ቢሆንም ደግ ቢሆንም የራራ ቢሆንም ጥበብ ግን ኃይለኛ ነው እሺ ታጋሽ ነው እሺ ባይ ነው ተስማሚ ነው አይከራከርም አሳልፎ የሚሰጥ ነው እስቲ አንተ ልስማ ይላል እስቲ አንተ ደሞ ምንድነው የምትለው ይላል እንዲያነሰው ካገኛችሁ ጥበበኞች ናቸው እኔ ያላልኩት የሚሉ ደሞ ምናልባት ሰማያዊ ጥበብ አይደለም እሺ ባይ ነች እሺ ባይ ከዛስ ምሕረትና መልካም ፍሬ የሞላባት ነች እቺ የሞላባት የሚለው ለምህረት ቅጥያና ለመልካም ፍሬ ቅጥያ የተሰጠ ነው ስለዚህ full of mercy ነች ማለት ነው ሃሌሉያ እቺ ጥበብ ትምራለች ምህረት ታደርጋለች ከዛ በኋላ እሺ ተመለሱ ትላለች እሺ እንነጋገር ትላለች እሺ ትላለች በሩ ተዘግቷል አትልም ምህረቷ ደግሞ ብዙ ስለሆነ የሞላባት ነው ይላል የሞላባት ነው ሌላስ የሞላባት ምንድነው የሞላባት ደግሞ መልካም ፍሬ ነው የሞላባት ክብር ለእግዚአብሔር ይሁን መልካም ፍሬ ነው እሺ ይቺ ምህረት ሌላ ይቅርታቺ ጥበብ አድሎ ደግሞ የለባትም አታዳላም ሁሉንም በአንድ መነጽር በአንድ አይን በአንድ ይታ ተመለከታለች ስለዚህ አድሎ ማለበት መከፋፈል ባለበት ፕሬጁዲዝም ባለበት ሬሲዝም ባለበት ሰው መለየት ቁመናን አይንን ልብስን ዕውቀትን ጥበብን ትልቅ ትንሽ እያለች የምትለይ ሰማያዊ ጥበብ አይደለችም ይቺ አድሎ የለባትም መጨረሻ ላይ ግብዝነት የለባትም ምንድነው የሚለው ማስካል አደረገችም ፈሪሳዊ አይደለችም ማለት ነው በቃ ግብዝነት የሌላት ምን ማለት ነው አረ ሌላ ልትመስል ትችላለች ወይ ብላችሁ ፊቷን አታውልቁትም የምታዩትን እዛው ነው የምታገኙት እቺ ሰማያዊ ጥበብ ክብር ለጌታ ይሁን ይሄንን የት ነው የምናገኘው ይሄንን ሁሉ ፍሬ የት ነው የምናገኘው ገላትያ 5 ላይ እናገኘዋለን የመንፈስ ፍሬ አይመስላችሁም አሁን ያየነው የመንፈስ ፍሬ ግን ፍቅር ደስታ ሰላም ትዕግስት ቸርነት በጎነት ታማኝነት ገርነት ራስን መግዛት ነው እንደነዚህ ያሉትን የሚከለክል ሕግ የለም ስለዚህ ይቺ ሰማያዊዋ ጥበብ ምንድነች የመንፈስ ፍሬ ነች ማለት ነው ክብር ለጌታ ይሁን ብዙም ቅድም እንዳልኩት ግድግዳ ስንመታ ሄደን ስንጋጭ በጣም የማይሆኑ ውሳኔዎችን ስንወስን ምናልባት የጎደለን የመንፈስ ፍሬ ነው የምንጭ ንጽጽር የምግባር ንጽጽር ሶስተኛ ደግሞ የፍሬ ንጽጽር ፍሬው ታዲያ ምን ይመስላል ይሄንን ያዕቆብ ያነጻጽርልናል ምዕራፍ 3 ቁጥር 16 ይቺ ከስጋ ከዓለም የሆነች ከሰይጣን የሆነች ፍሬዋ አንደኛው ቅናት ጀለሲ የምንለው ማለት ነው ኢትዮጵያ ውስጥ ጀለሲ ከተባለ ጓደኛዬ ማለት ነው እንዳትሳሳቱ እዚህ መጽሐፍ ቅዱስ ግን ጀለሲ ከተባለ ጥሩ አይደለም ይቀናል ማለት ነው ይቀናል ቅናት ከዛስ ራስ ወዳድነት አይገርምም ፍሬዋ እነዚህ ባሉበት ፍሬ ከዛስ ሁከትና ክፉ ስራ ሁሉ ይገኛሉ ይችን ጥበብ ፍሬዋ ምንድነው መጨረሻዋ ምንድነው ሰው ጥበበኛ ነኝ አስተዋይ ነኝ ብሎ ፍሬው ሁከት መከራ ጩኸት መከፋፈል መበጣበጥ ከሆነ ይሄ ሰማያዊ ጥበብ አይደለም ማለት ነው ራሜን በሉ አዎ አይደለም። በዚያ ነው የሚለው ፍሬ ነው የሚናገረው በዚያ ሁከት ክፋት አለ ለምን ቅናት ራስ ወዳድነት ስላለ ነው እሺ ያቺሳ ሰማያዊዋ የጽድቅም ፍሬ ይላል የመንፈስ ፍሬ ብለናል የጽድቅም ፍሬ ሰላምን ለሚያደርጉ በሰላም ይዘራል ይሄን ክፍል ሳነብ በጣም በቃ የቆየው እዚህ ላይ ነው ምን ማለት ነው የጽድቅን ፍሬ ምን ማለት ነው እሺ ምንድነው ሊለኝ ያሰበው የጽድቅ ፍሬ አሁን ያፈራችሁትን የጥበብ ፍሬ ሰላም በማድረግ በሰላም ትዘሩታላችሁ ለመዝራት ድሮ ዘር ነው የሚያስፈልገው እዚህ ላይ ግን ያዕቆብ የሚለን ለመዝራት ፍሬ ነው የሚያስፈልጋችሁ የመንፈስ ፍሬ ነው የሚያስፈልጋችሁ ያንን የመንፈስ ፍሬ በሰላም ስትዘሩት ወይንም ሰላም በማድረግ ስትዘሩት ያንን ዘር እየዘራችሁ ነው ማለት ነው ነገሩን ካወሳሰብኩት በጣም ይቅርታ ጌታ ያብራልን ያፈራችሁትን ፍሬ በሰላም ዝሩት ይበቅላል ነው ያፈራችሁትን ፍሬ በሰላም ዝሩት ይበቅላል ይሄንን ጥበብ በሰላም ዝሩት ይበቅላል ለዚህ ተቃራኒ ጥቅስ ያዕቆብ ጽፎልን ነበር ምዕራፍ 1 ቁጥር 19 ላይ የተወደዳችሁ ወንድሞች ሆይ ይህን አስተውሉ ሰው ሁሉ ለመስማት የፈጠነ ይሄ መረጋጋት አይታያችሁ ሰላም አይታያችሁ ለመስማት የፈጠነ ለመናገር የዘገየ ለቁጣ ደግሞ የዘገየ ይሁን እሺ የሰው ቁጣ የእግዚአብሔርን ጽድቅ አያመጣምና የሰው መወራጨት የሰው ቁጣ የሰው ጩኸት የሰው ጥበብ የሥጋ ጥበብ ያንን የእግዚአብሔርን ጽድቅ አያመጣውም እሺ ምንድነው የሚያመጣው ያፈራችሁት መልካም ፍሬ በሰላም ስትዘሩት ክብር ለእግዚአብሔር ይሁን ያፈራል በዚህ በኩል የሰው ቁጣ አለ በዚህ በኩል የሰው ሰላም አለ ግን የእግዚአብሔርን ጽድቅ አያመጣም ይላል እሺ እንግዲህ እንደዚህ ከተባባልን እቺ ጥበብ ከየት ነው የምትገኘው ይሄንን ቶሎ ቶሎ ብዬ እናገራለሁ ከየት ነው የምናገኛት መጽሐፍ ቅዱስ በጣም ግልጽ ነው ሰማያዊ ጥበብ ከየት እንደምትመጣ አንደኛውና የመጀመሪያው እግዚአብሔርን መፍራት ነው ከዛ ነው የሚጀመረው እግዚአብሔርን መፍራት አሁን የተረሳው ነገር እግዚአብሔርን መፍራት ነው በሩን ስንከፍት ለጥበብ ለማስተዋል በሩ የሚከፈተው እግዚአብሔርን በመፍራት ነው ምሳሌ ምዕራፍ 9 ቁጥር 10 የጥበብ መጀመሪያ እግዚአብሔርን መፍራት ነው ቅዱሱንም ማወቅ ማስተዋል ነው ሮሜ ምዕራፍ 1 ላይ ይሄንን ሲተነትንልን እግዚአብሔርን ቢያውቁም እንኳን ግን ትክክለኛ ማወቅ አይደለም እግዚአብሔርን ቢያውቁም እንኳን እንደ አምላክነቱ አላከበሩትም ምስጋናንም አላቀረቡለትም ነገር ግን ሐሳባቸው ፍሬቢስ ሆነ ያ የሥጋ ሐሳብ የሥጋ ጥበብ ተዝላቸዋል ፍሬቢስ ሆነ የማያስተውሉ ልባቸውም ጨለመ የማስተዋል ልባቸውም ጨለመ ቁጥር 22 ጥበበኞች ነን ቢሉም ሞኞች ሆኑ ይላል እግዚአብሔር ይርዳን እግዚአብሔርን መፍራት ምን ማለት ነው እግዚአብሔርን መፍራት ማለት ነው ልድገመው እግዚአብሔርን መፍራት ማለት ነው ማርቲን ሉተር የሚባለው ይሄንን ሲያስተምር ሁለት ነገር ተናገረ ሁለት ፍርሃቶች አሉ አለ አንደኛው በጨካኝ እጅ በአጥፊ እጅ በገዳይ እጅ ስትወድቁ የምትፈሩት ፍርሃት ነው አለ ይሄ አያምጣብን በአይሲስ እጅ እንደመውደቅ ማለት ነው የሚምር የለም ማንም አይምርም ያንንም መፍራት ያስፈልጋል እግዚአብሔር ብቻ ነው የሚያድነው ሌላው ግን ሁለተኛው ፍርሃት ግን ፊሊዮ ፋቦስ ይሏል ወይንም የልጅነት ፍርሃት ይሏል የልጅነት ፍርሃት ይሄንን ሁላችንም ቀምሰናል ቁንጥጫ ቀምሰናል ቀበቶ ቀምሰናል አይደለ እናቶቻችን እኔ ልጅ ቀበቶዬን አውልቄ ቆይቷል ልጄን አስቺቺ ስላት የኢትዮጵያ አሽትቱ ይባል የለ አስቺቺ ስላት አሸተተችና it smells bad አለችና ምን እንደሆነ አልገባትም ያ ያባትነት የፍቅር ቁንጥጫ የፍቅር ፍርሃት ያ ፍርሃት ወገኖቼ የጥበብ መጀመሪያ ነው ሰው ሳያይ እግዚአብሔር ያያል ማለት እግዚአብሔር አለ ማለት ቃሉ ይፈቅዳል ቃሉ አይፈቅድም በተለይ ዋጋ ቢያስከፍለኝም አላደርገውም ነገሩ ቢመችም ባይመችም አላደርግም ማደርገውን ደግሞ እንደ ቃሉ አደርጋለሁ ይሄንን ነውና በዚህ ዘመን እግዚአብሔር መፍራት አሟምተን ሌላ ቦታ አድርሰናል ቀድም እንዳልኩት እግዚአብሔር መፍራት ማለት ነው ሁለተኛ ጥበብ ከየት ይገኛል ጥበብን በመፈለግ ጥበብ ትገኛለች ጥበብን በመፈለግ ይቅርታ ሰዓታችን ስለሄደ ትንሽ ደቂቃ ሰጥቶኝ ጥበብን በመፈለግ ከምንም ነገር በላይ ጥበብን በመፈለግ ምሳሌ 2 እንደዚህ ይላል ጆሮህን ወደ ጥበብ ብታቀና ልብህንም ደግሞ ወደ ማስተዋል ብትመልስ እንዲህ የመለየት ጥበብን ብትጠማ ዲሰርንመንት ያልኩት መለየት የሚለው ነው የመለየት ጥበብን ክፉን ከደጉ ጨለማን ከብርሃን ያንን የመለየት ጥበብ ብትጠማ ነው የሚለው ብትጠማ መጠማት እኮ the highest level ነው አንዳንድ ሰዎች ቆጭ ብለው ለመዝናኛ ይጠጣሉ አንዳንድ ሰው ግን 3 ቀን ውሃ ካልጠጣ ጥም ለማርካት ውሃ ይጠጣል እዚህ ላይ የሚለው ብትጠማት ነፍስህ ብትፈልጋት ነው የሚለው ድምጽህንም ከፍ አድርገህ ማስተዋልን ብትጠራ ኡኡ አቤቱ ብትላት ማለት ነው እሷንም እንደብር ብትፈልጋት እንደብር ጧት ስራ እንደምትፈልገው ሄደ ብትፈልጋት እንደ ተሸሸገ ሀብትም አጥብቀ ብትሻት በዚያ ጊዜ ፈሪሃ እግዚአብሔርን ትረዳለህ አምላክህንም ማወቅ ታገኛለህ ወገኖቼ ዛሬ ማለዳ ጸሎቴ ጥበብን እንድንፈልግ desperation እግዚአብሔር ውስጣችን ይክተት ይቅርብኝ ያም ይቅርብኝ ይሄም ይቅርብኝ ዶክተሬቱም ይቅርብኝ PhDም ትምርቱን ሊያስፈልጋል እግዚአብሔር ወይ ጥበብን ግን ስጠኝ በሉት ሀብቱም ይቅርብኝ ንብረቱም ይቅርብኝ ጥበብን ስጠኝ ምክንያቱም ሀብቱና ጥበቡ መጥቶ ይቅርታ ንብረቱ መጥቶ ጥበቡ የሌለቀን ሀብቱም ንብረቱም ሁሉም አንቆ ይገለናል ማለት ነው አንደኛ ነገሥት ምዕራፍ 3 ሰለሞንም ይሄንን በመለመኑ ጌታ ደስ አለው ሰለሞን ወጣት ነው እንደነገሰ ነው ከዛ መስዋዕትን ለማድረግ ወደ ገባዖን ሄደ እግዚአብሔር በሌሊት ተገለጠለት ጠይቀኝ አለው ሁሉን የሚችል አምላክ ዙፋኑ ላይ የተቀመጠ እግዚአብሔር ጠይቀኝ አለ ሰለሞንም ጠየቀ ከዛ ከጸሎቱ በኋላ ያለው ነው የምንመለከተው ሰለሞንን ይሄንን በመለመኑ ጌታ ደስ አለው ስለዚህ እንዲህ አለው ለራስህ ረጅም ዕድሜ ብልጽግናን እንድታገኝ ወይንም የጠላቶችን እንዳጠፋልህ ሳይሆን በትክክል ማስተዳደር እንድትችል ማስተዋልን ስለጠየከኝ ይህንን አደርጋለሁ እግዚአብሔር ሁሉንም ያውቅ አምላክ ሰርፕራይዝ የሆነ ይመስላል ወይ ጉድ የጠላቱን አንገት ገንዘብ ንብረት ሀብት ረጅም ዕድሜ ብልጽግና አልጠየቀኝም ይሄን ሁሉ እንደማደርግ ያውቃል ግን ምንድነው ያለው ብላቴና ነኝ ወጣት ነኝ ህዝቡ እንዳሽዋ ነው ማስገባትና ማስወጣት አልችልም እባክህ ጥበብን ስጠኝ ብሎ በዛ ለሊት ጸለየ እግዚአብሔር ደግሞ ደስ ተሰኘ የእግዚአብሔር ቃል እንደዚህ ይላል ማስተዋልን ስለጠየከኝ ይህንን አደርግልሃለሁ ካንተም በፊት ማንም ያልነበረውን ካንተም በኋላ ማንም የማያገኘውን ጥበብና ማስተዋል ልቦና ሰጣለሁ አሁን ቁጥር 13 ምርቃት በትግርኛ መቅሸሽ ትባላለች ይሄ 1 ኪሎ ገስታችሁ ከዛ የሚሸጠው ኦቾሎኒ ይጨምረለ እመርቃለሁ ይለለ ቁጥር 13 ከዚህም በላይ አንተ ያልጠበቀውን ብልጽግና ክብር ሰጣለሁ ይሄውም በህይወት ዘመን ሁሉ የሚተካከለ ማንም ንጉስ እንዳይኖር ነው ሃሌሉያ desperation እግዚአብሔር ይስጠን እሺ እቺ ጥበብ በመንድነው የምትገኘው እግዚአብሔርን በመፍራት ሁለተኛ እሙጥኝ በማለት ከዛ ለጥበብ ደግሞ በመጸለይ ለጥበብ በመጸለይ ጸሎት ያስፈልጋል ከሰማይ ስለምትመጣ ያዕቆብ ምዕራፍ 1 ቁጥር 5 እንደዚህ ይላል ከናንተ ማንንም ጥበብ ቢጎለው ከዚህ በኋላ ያለው መደም አዳምጡት ማንንም ጥበብ ቢጎለው ሳይነቅፍ በንግስና ወይ ጉድ መክሬ አሁን ሰው ቢሆን መክሬ ተናግሬ ይሄ አይሰማም ነው ሚለን እግዚአብሔር ግን ሳይነቅፍ በልሽ ልጄ መጣ እንደገና ያው ቀደም ብለናል ይቺ ጥበብ ምህረት የሞላባትን ብለናል እኮ ሳይነቅፍ እንደገና አጥቦ ከዛስ ደሞ እንደገና ጥቅጥቅ አድርጎ በልግስና ይሰጣል እግዚአብሔር ለዚህ ነው ብዙ ሰዎች ምንም እንኳን ያልተማሩ ቢሆኑ ከእግዚአብሔር ጥበብንና ማስተዋልን ስለተቀበሉ ክብር ለእግዚአብሔር ይሁን ያ ሰማያዊ ጥበብ በውስጣቸው ስላለ ነገሮችን ሲያስገቡና ሲያስወጡ ተመለከታላችሁ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይጠይቅ እሱም ይሰጣል ስለዚህ ለጥበብ ለማስተዋል በራችንን ዘግተን አቤቱ ነው ማለት ያለብን ማለት ነው ኤፌሶን ምዕራፍ 1 ቁጥር 17 ያወራው ጳውሎስ ጸሎት እንደዚህ ይላል ጸሎት ነው የጸለየው የክብር አባት የሆነው የጌታችን የኢየሱስ ክርስቶስ አምላክ ይበልጥ እንድታውቁት ጸሎቴ ይሄ ነው እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ የጥበብና የማስተዋል መንፈስ እንዲሰጣችሁ ጥበብ እግዚአብሔርን ከመፍራት ይመጣል ጥበብ የሙጥኝ የታለ ጥበብ ከማለት ይመጣል ሶስተኛ ጥበብ ከመጸለይ ይመጣል ይሄንን ግን ተናገሬ ካልጨረስኩ ጥበብን አናገኛትም ጥበብ ከእግዚአብሔር ቃል ይመጣል የጥበብ ማኑዋል እጃችሁ ላይ ነው ያለው የጥበብ ማኑዋል የእግዚአብሔር ቃል ነው ከዘፍጥረት እስከ ራእይ የእግዚአብሔር እስትንፋስ ያለበት እንደውም እግዚአብሔር ስፔሻላይዝ በጥበብ ስፔሻላይዝ እንድታደርጉ ብሎ የጥበብ መጽሐፍትን ሰጠን መዝሙረ ዳዊት ምሳሌ ክብር ለእግዚአብሔር ይሁን መኃልየ ዘሰሎሞን እነሱን ሰጠን መክብብ ከጥበብ ወጣ ለሚሉ ሌላ ጥበብ ለሚጎረጉሩ መክብብ የሚባል መጽሐፍ አለ ብሎ መጽሐፍ ሰጠን ህይወታቸውን ሰጠን የነ አብርሃም የነ ዳዊት የነ ያዕቆብ ህይወትን ሰጠን ከሁሉ በላይ ደግሞ የጥበብ ጌታ የጥበብ ራስ የሆነውን ልጁን ኢየሱስን ሰጠን ሃሌሉያ ያንን የምናገኘው እዚህ ላይ ነው ዘዳግም 4 እንደዚህ ይላል እነሆ እናንተ ገብታችሁ በመትወርሷት ምድር ውስጥ እንዲህ ታደርጉ ዘንድ አምላኬ እግዚአብሔር እንዳዘዘኝ ሥርዓትና ፍርድን አስተማርኳችሁ እንዴት እንድታደርጉ ሥርዓትን ፍርድን እንድታደርጉ ቁጥር 6 ጠብቋት አድርጓትም ይችን ሥርዓት ሁሉ ሰምተው የናንተን ሥርዓት የናንተን ሕግ ይሄን እግዚአብሔርን ቃል ሰምተው የሚሰሙዋሉ ማለት ነው በእውነት ይህ ታላቅ ሕዝብ ጠቢብና አስተዋይ ሕዝብ ነው በሚሉ በአሕዛብ ፊት ጥበባችሁና ማስተዋላችሁ ይህ ነውና ሃሌሉያ ሃሌሉያ ሰምተው አይተው ይሄ ጥበበኛ ሕዝብ ነው አስተዋይ ሕዝብ ነው በሚሉ ፊት ለእናንተ በእነሱ ፊት ጥበባችሁ ማስተዋላችሁ ይህ ነው ምንድነው ጥበባችሁ ማስተዋላችሁ እኔ የነገርኳችሁ ቃል ነው ጌታ ኢየሱስ ሲናገር ስለዚህ ይሄንን ቃሌን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰው ጥበበኛ ሰው ይመስላል ይሄንን ታሪኩን ታውቁታላችሁ ሁለት ሰዎች ቤት ሰሩ ከዛ በኋላ ሲታይ በጣም ደስ ይላል የሁለቱም ቤት ግን የፈተና የኢንስፔክሽን ጊዜ ደረሰ ንፋስ አውሎ ንፋስ ወንዝ ወጀብ መጣ አሽዋ ላይ የተመሰረተው ወደቀ ያወዳደቆ ይከፋው ነው አለቱ ላይ በቃሉ ላይ የተመሰረተው ግን ጸና ይላል ክብር ለእግዚአብሔር ይሁን ጢሞቴዎስ ሁለተኛ ጢሞቴዎስ 3 ላይ ከሕፃንነት ጀምሮ ይሄ ጢሞቴዎስ ጳውሎስ ለልጁ ጢሞቴዎስ ሲመክረው ነው ከሕፃንነት ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን تباب تباب ليساتو يمي چلوتن قدوسان مصاف اوقعان هاليلويا اوقعان اشي انزي قدوسان مصافت هلو يغزابيهر منفس ياللبت ناتشو لما استمر لمكسس لما قنات بصدق منجد لممكر يتقمالو يهاوم يغزابيهر سو يغزابيهر سيت لملكام سرا اشي መጀመሪያ ላይ ያቆም ምንድነው ያለው እናንተ ጥበብ አለን የምትሉ በመልካም ስራችሁ በመልካም አናናራችሁ አሳዩኝ ጳውሎስ ደግሞ ይሄ ቃል ለመልካም ስራ ሁሉ ብቁ እንድትሆኑ ያደርጋችኋል ክብር ለጌታ ይሁን የጥበብ መጀመሪያ እግዚአብሔርን መፍራት ነው ወደሱ መጠጋት ነው እሱን ማወቅ ነው ይሄ እግዚአብሔርን በልጁ በኢየሱስ ክርስቶስ በኩል ካላወቃችሁት ትኬት ሊሰጥ የሚመጣ ፖሊስ ሊፈርድ የሚመጣ ዳኛ ሊያቃጥል የሚመጣ እሳት ይሄ ሁሉ እውነት ነው በነገራችን ላይ ግን ደግሞ በልጁ በኩል ደግሞ ካወቃችሁት በክርስቶስ በኩል ካወቃችሁት የሚያቀፍ የሚራራ የሚረዳ የሚያግዝ የሰማይ አባት የጥበብ ሁሉ አምላክ እሱ አባታችን ነው እንጸልይ ሁላችንም እግዚአብሔር ሆይ እናመሰግናለን እንባርካለን ሕይወቴን ቤቴን ጓዳዬን ሩጫዬን ሳይው ጌታ ሆይ ብዙ ጥበብ ከማጉደል ማስተዋልን ከማጣት አንተን የሚያሳዝን ለኔም ደግሞ ኢምፓክት የሚያደርግ ቆሰል ጠባሳ ጥሎ የሚሄድ ብዙ ውሳኔዎችን ወስኛለሁ እኔም ብቻም ደሞ ሳይሆን ህዝብም የዘላለም አባት እግዚአብሔር ሆይ ካሁን በኋላ ግን እጆቻችንን እንድትይዝ እንድትረዳን እንድትመራን በጌታ በኢየሱስ ስም ጸልያለሁ ህዝባችንን አስብ ምድራችንን አስብ ልጆቻችንን አስብ በማህፀን ያሉትን አስብ ጌታው ጉድ የሚሉትን አስብ አዋቂዎችን አስብ እናት አባቶችን አስብ መሪዎቻችንንም አስብ እግዚአብሔር ሆይ አሁን ብዙ ዕውቀት ብዙ ንባብ ብዙ ጉግል ብዙ ሰርች ብዙ ጽሁፍ በበዛበት ዘመን ጥበብ የታለች ይያልነንና እባክህን ያንተን ጥበብ ጌታው እንድታስወርሰን እጸልያለሁ ህዝብህ ይባረክ እናመሰግናለን ፊትህን ወደኛ ዘንበል ያደረክ ጌታ ሆይ ወድቀን ስንነሳም ሳትነቅፍ በልግስና ጥበብን የምትሰጠን አምላካችን ተባረክ በጌታ በኢየሱስ ስም አሜን አሜን እግዚአብሔር ይባርካችሁ